ሰላም ጤና ይስጥልኝ የአጎራ ቤተሰቦች ብስራት ነኝ። በዛሬው የባይናንስም እንዲሁም ዋይዝን የሚያጠቃልል ኤፒሶዳችን ላይ የምናየው ምንድነው እንዴት አድርገን ከባይናንሳችን ላይ ወደ ዋይዝ p2p ትሬድን በመጠቀም ገንዘባችንን ወደ ዋይዝ መላክ እንደምንችል ነው የምናየው። እንደምታዩት እንደዚህ ሎጊን ካደረጋችሁ በኋላ የት ጋር ነው መጀመሪያ የምትመጡት? እዚህኛው ፔጅ ላይ ነው። ግን ምንም ችግር የለውም። እዚህኛው ላይ ካልሆናችሁ እንደምታዩት እዚህ ጋር መታችሁ ዳሽቦርድ ማለት ትችላላችሁ። እዚህ ጋር ትሬድ የምትለዋን ኦፕሽን ጋር ትመጡና ከዛ እዚህ ጋር p2p ትሬድ የምትለዋለች እሷን ነው ክሊክ የምታደርጉት። ከዛ የዚህን ጊዜ ላይ እንደምታዩት ባይ ኤንድ ሴል የሚያደርጉ ሰዎች ያለበት ሴክሽን እንደዚህ አድርጎ ያመጣላችኋል ማለት ነው። አሁን አላማችን ምንድነው? ከባይናንሳችን ላይ ያለን ብር ወደ ሌላ ቦታ መላክ ነው፣ ወይም ክሪፕቶን ወደ ፊያት መቀየር እንደማለት ማለት ነው፣ ወይም ወደ ካሽ መቀየር ወይም ደግሞ ባንክ ላይ እንደመላክ የሚባለው ኮንሰፕት ማለት ነው አሁን የምናደርገው። አሁን አንገዛም ማለት ነው። ባይ የሚለው ሴክሽን ላይ ሆነን ባይ ካደረግን USDT ወደ ባይናንስ ልናስገባ ነው። አሁን ግን ባይናንሳችንን ላይ ያለውን ገንዘብ ወደ ዋይዝ መላክ ስለሆነ ፍላጎታችን ምንድነው የምናደርገው? እዚህ ጋር ሴል የሚለው ኦፕሽን ላይ ነው የምንመጣው ማለት ነው። እዚህ ሴል የሚለው ኦፕሽን ላይ ከመጣን በኋላ እንደምታዩት እዚህ ጋር ያለው በኢሮ ነው እያሳየን ያለ ነው። እኛ ደግሞ የምንፈልገው በዩኤስዲ ነው ብንል እቺ መቀየር ይኖርብናል ማለት ነው። እዚህ ጋር ዩኤስዲ አድርገን ማለት ነው። በዩኤስዲ መሆኑን ማወቅ አለብን። እዚህ ጋር እያደረግነው ያለ ነው ትራንዛክሽን ማለት ነው። ምክንያቱም እዚህ ጋር በኢሮ ከሆነ ይሄ ሰው በኢሮ ነው የሚያስገባልን ማለት ነው። ጥሩነቱ ዋይዝ ላይ ምንም አይነት ችግር የለውም። የእናንተ ፍላጎት ነው የሚወስነው ማለት ነው። እናንተ እዚህ ጋር ለምሳሌ ዋይዝ ላይ ስንመጣ ስታዩ እዚህ ጋር የዩኤስዲን ባላንስ አለኝ፣ እንዲሁም ደግሞ እዚህ ጋር መተን ብናይ የኢሮም አለኝ የፓውንድም አለኝ ማለት ነው። እዚህ ጋር እንደመረጥኩት ነው ዲተርማይን የሚሆነው። ዩኤስዲ ከመረጥኩ እንደምታዩት እዚህ ሴክሽን ላይ ዩኤስዲ ላይ ነው ገንዘቡ ገብቶ ቼክ የምናደርገው። እንዳልኳችሁ ደግሞ እዚህ ጋር ይሄኛው እንደምሳሌ ኢሮ ላይ ከሆነ ደግሞ እንደዚህ እነዚህ ሰዎች ጋር በኢሮ መርጬ ስገባይ ገንዘቡ መግባቱን ቼክ የማደርገው የት ጋር ነው? እዚህ ጋር ኢሮ ላይ መቀየሩን ነው ማለት ነው። ግልጽ ነው። አሁን እኛ የምንፈልገው ግን በምንድነው? በዩኤስዲ ነው ብለን እናስብ። ሀሳቡ እንዲገባችሁ ነው ይሄን ያሳየዋችሁ። እዚህ በዩኤስዲ እናርግና ከዛ እንዲካረቀን በኋላ ሞር ለማቅለል አሁን እንደዚህ ውስጥ ገና እየሄድን ከምንፈልግ ፊልተር ስላለ ኦል ፔመንት ሜተድ የሚለውን ትነኩና ዋይዝ የሚለውን ኦፕሽን ክሊክ ታደርጋላችሁ ማለት ነው። የዚህ ጊዜ ላይ እንደምታዩት በዋይዝ ላይ የሚገበያዩ ሰዎችን ብቻ ሊስት እንደዚህ አድርጎ ያመጣላቸዋል። የዚህ ጊዜ ላይ ከዚህ በፊት የሰራውላችሁ ባይናንስ ኤፒሶዶች ላይ አይታችኋል። የምናያቸው ነገሮች ምንድናቸው ያልኳቸውን እዛኛው ላይ የሚዩት። ትንሽ ግን እዚህ ጋር ሳይበዛ ለማስረዳት ያክል እንደምታዩት እንደዚህ ቬሪፋይድ መርቸንት ነው ወይ፣ ፕራይሱ ምን ይመስላል፣ እንዲሁም ደግሞ ሊስት ትንሹ ስንት ነው የሚገበያየው ይሄ ሰው የሚለውን ማየት ይኖርባቸዋል ማለት ነው። አሁን ለዚህ ኤግዛምፕል እኛ መግዛት የፈለግነው ለሴይ በቃ አንድ $30 ወይም $20 ብለን እናስብ። ግን $30 ብለን እናስበውና እዚህ ጋር 30 ብለን ስንጽፍ $30 ሊገበያይ የሚችልና ከዛ በታች ጀምሮ እሺ የሚል ሰው ቬሪፋይድ የሆነ እንደዚህ ያመጣላቸዋል። አሁን እንደምታዩት ፕራይሱ ትንሽ ነው፣ ቬሪፋይድ ነው። እዚህ ጋር ደግሞ 162 ኦርደር አለው። ፐርሰንቴጅ ኮምፕሌሽኑም የዚህ ሰው አሁን ጥሩ ነው። እንደምታዩት እዚህ ጋር ያለው ሰው ጥሩ ነው። ግን ኦልሬዲ በቃ ይሄ ሰው ለኔ አሁን በእኔ ፐርስፔክቲቭ በምነግራችሁ እስካሁን ባያችሁ ቪዲዮ ላይ በምናየው ነገር አንጻር ሳይሆን ይሄ ሰው ምንም ምጥልበት ምክንያት የለም። ጥሩ ፕራይስ አለው። ይሄንን እመርጣለሁ ማለት ነው። በዚህ ዋጋ ሸጣለሁ ማለት ነው። እዚህ ጋር መታችሁ ሴል USDT ይላለው ማለት ነው። አሁን ይሄን ነገር ግን የምናስበው አካውንታችሁ ላይ ያው ኦፍ ኮርስ USDT ባላንስ እንዳላችሁ አስዩም ተደርጎ ነው። ፎር ዲስ ኬዝ እኔ አሁን ብዙም ፈርዘር መቀጠል አልችልም፣ ምክንያቱም የለውም አክቹሊ እንደዚህ USDT ማለት ነው። መሸጥ አልችልም። እናንተ ግን በደንብ ግልጽ እንዲሆንላችሁ ነው። ልክ እንደዚህ ስታደርጉ እዚህኛው ስቴፕ ላይ ይመጣላችኋል ማለት ነው። እዚህ ጋር እንዳልኳችሁ እስኪ 30 ብንልና ብንጽፍ ስንት አገኛለሁ? $29 ከ25 ሳንቲም በዩኤስዲ ምን ያደርግልኛል ማለት ነው? አካውንቴ ላይ ይገባልኛል ማለት ነው። ስለዚህ ይሄንን ስትጽፉ እዚህ ጋር የምትፈልጉትን ወይም የምትሸጡትን እናንተ እዚህ ጋር ስትጽፉ የምታገኙትን እዚህ ጋር ያሳያችኋል ማለት ነው። ግልጽ ነው። ከዛ እዚህ ጋር ነው ዋናው ቁም ነገር ያለው ማለት ነው። እዚህ ጋር እቺ ፔመንት ሜተድ የምትለዋን በእርግጠኝነት ዋይዝ ላይ መሆኑን እርግጠኛ ሆኖ አለበለዚያ አይሆንም። ዋይዝ ላይ መሆኑ ካልሆነ
አድ አላረጋችሁም ማለት ነው። ፔመንት ሜተድ ዋይዝ አለኝ ብላችሁ አላስገባችሁም ማለት ነው። ሶ ለሱ የሰራውላችሁ ቪዲዮ አለ እንዴት ዋይዝ አካውንታችሁን ባይናንስ ላይ አድ እንደምታደርጉ እሱም ቪዲዮ አይታችሁ አድ አድርጉ ማለት ነው። ከዚህ በመቀጠል በቀላሉ እዚህ ጋር መታችሁ ሴል ዩኤስዲቲ ነው የምትሉት ማለት ነው። ልክ ሴል ዩኤስዲቲ ስትሉት አሁን እዚህ በስክሪኑ ላይ እንደምታዩት አይነት ነው የሚያመጣው። ግን ትንሽ የሚለየው በዚህኛው ኬዝ ላይ ልክ ባይ ላይ ካያችሁት ቪዲዮ አንጻር አሁን ሴል ላይ ስታዩት ልዩነት አለው። አሁን በስክሪኑ ላይ እያያችሁት ያለው ከዚህ በፊት ዩኤስዲቲ ስገዛ ባይ ስጠቀም እዚሽ ጋር ሴል በምትለው ፋንታ ባይ ብዬ ስገባ አዛኛው ቪዲዮ ላይ የሚመጣ ያያችሁታል አይደል? ቻት አሁን እዚህ ጋር ስክሪኑ እንደምታዩት በቀኝ በኩል ቻት ማድረግ ያለ፣ በዚህ በኩል ደግሞ የምናስገባበትን የባንክ ዲቴይል ነው የሚያሳያል። ይሄኛው ላይ ግን ትንሽ የሚለየው ምንድነው? ዝቅ ስታደርጉት አሁን በስክሪኑ ላይ እንደምታዩት መጨረሻ ላይ ፔመንት ሪሲቭድ የምትለው ኦፕሽን አለችው ይሄኛው ማለት ነው። እና የባንክ ዝርዝር አይደለም ያመጣው። እናንተ አሁን በዚህኛው ሰዓት ላይ ምን እያደረጋችሁ ስለሆነ እየሸጣችሁ ያኛው ሰው ስለሆነ እየገዛ ያለው ይለያያል ማለት ነው። ሶ እዚህ ጋር ስክሪኑ ላይ ፔመንት ሪሲቭድ የምትለውን ኦፕሽን ነው የምትነኩት ማለት ነው። ግልጽ ነው። ልክ አሁን ባይ ስታደርጉ የሰራላችሁ ቪዲዮ ላይ ገብታችሁ የሚዩት ሀሳቡም ደግሞ እንደገባችሁ ተስፋ አደርጋለሁ። ባይ በምታደርጉ ሰዓት ላይ ብር አስገብቻለሁ ብላችሁ ስትናገሩ ያ ሰው የሚያደርገው ነገር እዚህ ጋር አሁን ስክሪኑ ላይ እንደምታዩት ፔመንት ሪሲቭድ የምትለውን በተን ነው ክሊክ የሚያደርገው ማለት ነው። እሱን ሲያደርግ ነው ክሪፕቶአችሁ የሚለቀቀው። ካላደረገ አይለቅላችሁም ማለት ነው። ሶ በባይናንስ ላይ ሁሌም ገንዘብ ሳይገባላችሁ ምን አታደርጉም? ክሪፕቶ አይለቀቅም ማለት ነው። ሶ አሁን ሴል እያደረጋችሁ ነው። ይሄን ያክል ዩኤስዲቲ በዚህ ሰዓት ላይ ምን አድርጎታል? ባይናንስ ሆልድ አድርጎታል የእናንተን ዩኤስዲቲ ማለት ነው። እዚህ ጋር ሴል ብዬ ብገባ ሆልድ ያደርገዋል ማለት ነው። ሶ አሁን እዚህ ጋር በስክሪኑ ላይ እያያችሁት እንዳለው ፔመንት ሪሲቭድ ትላላችሁ። ግን የምትሉት መጀመሪያ ምንድነው? አሁን እስቲ ስክሪኑ ላይ እንደምታዩት በዩኤስዲቲ ነው ብለናል። እዚህ ጋር $50 ከ88 ሳንቲም የሚለው ጋር ከዚህ ሰውዬ ስፔሲፊካሊ ከዚህ ሰውዬ የተላከላችሁ ብር መግባቱን እርግጠኛ ስትሆኑ እዚህ ትራንዛክሽን ላይ ያሳያችኋል። እንደገና ይሄኛውን ባላንሳችሁ ይቀየራል ማለት ነው። የዚህ ሰውዬ አድሬስ መግባቱን እርግጠኛ ስትሆኑ ብቻ ምን ታደርጋላችሁ? እዚህ ጋር ስክሪን ላይ ያያችሁትን ፔመንት ሪሲቭድ የሚለውን ትነካላችሁ። አይ ሆፕ ግልጽ ነው። ልክ ፔመንት ሪሲቭድ የምትለውን ክሊክ ስታደርጉ ምን ያመጣላችኋል ማለት ነው? ልክ እንደዚህ እነዚህን ቦክሶች ቲክ የሚደረጉ ቦክሶች ያለበትን ያመጣል። አው ሪሲቭ አድርጌያለሁ የሚለው ክሊክ ታደርጋላችሁ። እንደገና ደግሞ ከታች ያው ቼክ አድርጌያለሁ ፔመንት ከዚህ ሰውዬ ነው የተላከልኝ የሚለውን ታያላችሁ እና አግሪ አድርጋለኝ ሪሊዝ ለማድረግ ብላችሁ ከዛ ልክ ኮንፊርም ስትሉና ስትነኩት ማለት ነው እነዚህን ቦክሶች ቲክ አድርጋችሁ ልክ ኮንፊርም እና ሪሊዝ የምትለውን ስትነኩ ምን ያደርጋል? ለዛ ሰውዬ ሪሊዝ ያደርግለታል ማለት ነው። ምኑን? ክሪፕቶን። ከዛ ሸጣችሁ ማለት ነው የዩኤስዲቲያችሁን በዛ ሰዓት ላይ ወደ ዋይዝ አካውንታችሁ ደግሞ አስገባችሁት ማለት ነው። ግልጽ ነው። ሶ እንደዚህ በማድረግ በቀላሉ በባይናንሳችሁ ላይ ያለን ዩኤስዲቲ ወደ ዋይዝ አካውንታችሁ መላክ ትችላላችሁ ማለት ነው። ጋይስ ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንደዚህ አይነት ጥሩ ቪዲዮዎች እንዲደርሷችሁ ሲለቀቁም ደግሞ ቶሎ ኖቲፋይ እንዲያደርጋችሁ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ የደወሏን ምልክት አብሯት። በድጋሚ በሌላ ቪዲዮ እስከምንገናኝ ድረስ ቻው።